ዛሬ ሁለት ነገሮችን በመጠቀም ከቅባት ውጪ በሁለት ነገሮች ብቻ ቆንጆ የሆነ አሪፍ ቀለል ያለ ውህድ ራስን የማይጎዳ የራስ ቅልን የማይጎዳ ጸጉርን የሚጠቅም እንደችም ለቆዳችንም አሪፍ የሆነ ውህድን ይዤላችሁ የመጣሁት ትወዱታላችሁ። እጅግ በጣም በቀላሉ ነው የሚዘጋጀው፣ አይከብድም። ሰላም ውድ ቤተሰቦች፣ እንኳን ደህና መጣችሁ ወደ መንዞር ዩቱብ። እጅግ በጣም አመሰግናለሁ፣ ክበሩልኝ ስለምታበረታቱኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እያበረታቱኝ ይላለሁ። እንደዚሁም ነባሮች ላይክ፣ ሸር ስለምታደርጉ እጅግ በጣም ነው የማመሰግነው። ቤተሰቦች ክበሩልኝ። ዛሬ ይዤላችሁ የመጣሁት ውህድ እንግዲህ በጣም ቀላል የሆነ ነው። ለጸጉራችንም ለእኛም ለራስ ቅላችንም የማይጎዳ ነው። እንግዲህ ወደ ቪዲዮ አብረን እንገባለን። በትህትና ተከታተሉኝ ዘንድ በትህትና ጠይቃለሁ፣ ከወዲሁ ማለት ነው። ውድ ቤተሰቦቼ ያው ይሄ እንግዲህ በቤታችን ሁላችንም የምናገኘው በጣም ቀላል የሆነ ግብአት ነው፣ ሁሉም ቤት ይገኛል። እስኪ ወደ አሰራሩ አብረን እንግባ። እሺ ውድ ቤተሰቦቼ፣ ከተልባ አልወጣም። ተልባ እንግዲህ ለጸጉራችን እጅግ በጣም አሪፍ ነው። ለተልባችን አላልኩም? አዎ ለተልባ፣ ለጸጉራችን፣ ለማንኛውም ነገር፣ ሁሉም ለሰውነት አካላችን ብቻ በጣም ብዙ ጠቃሚ ነገሮች አሉት። አንዱ ለጸጉራችን ነው። እኔ እንደዚህ እንደምታዩት ተልባ ስንቀቅለው ስለሚበዛ ብዙ አላበዛም። ዛሬ እንትን እደባልቅበት አለው። ለሁለቴ የሚሆን ነው የምሰራው። አንዳንድ ጊዜ ብዙዎቻችሁ ስራ አለብን፣ ስራ ይበዛብናል ትላላችሁ እና ይህን አንድ ጊዜ ቀቅለዋለው። እኔ ግማሹን ከነ ውሃው አድርጌ በፍሪጅ አስቀምጠዋለው፣ በፍሪጀር አስቀምጠዋለው፣ በረዶ ቤት ማለት ነው። የምፈልግ ሰዓት አውጥቼ ደግሞ እጠቀመዋለሁ። ሁሉንም ለአንድ ቀን አይደለም፣ ባና በዛ አሪፍ ነው እላለሁ። ውድ ቤተሰቦች እንደምታዩት ንጹህ ነው። በመቀጠል እኔ ያው ሳልቀርጸው ቀርቼ ነው ጥቁር አዝሙድ ወይም ደግሞ የዳቦ ቅመም ማለት ነው፣ እሱንም እጠቀማለሁ። አብሬ አደርገዋለሁ። ያኛው ትንሽ ጸጉራችንን ከርደድ ያደርጋል፣ ይሄ ደግሞ እንደ ጀል ሆኖ ለስለስ ያደርግልናል። ሁለቱንም በአንድ ላይ ያኛው ሳላበዛ ይሄንን በዛ አድርጌ እጠቀማለሁ ማለት ነው። ተልባው እንግዲህ ይሄ ነው። በብዛት ስለበዛ አይደለም በነገራችን ላይ ውድ ቤተሰቦቼ፣ በደንብ በአግባቡ ስንጠቀመው በትንሹ። እኔ ይሄን ለብዙ ጊዜ እጠቀመዋለሁ፣ ምክንያቱም አንድ ጊዜ አፍልቼው አንተክትኬው አጠለዋለሁ ለአንድ 15-20 ደቂቃ። ከዛ በኋላም ደግሞ አለው። እስኪ ወደ መቀቀሉ ደግሞ አብረን እንግባ። እንደምታዩት ያው እየቀቀልኩት እገኛለሁ። ተልባውን እዚህ ጋር የጨመርኩት ጥቁር አዝሙድ፣ ከፈለጋችሁ ጥቁር አዝሙድ ያድርጉበት፣ ካልፈለጋችሁም ደግሞ ችግር የለውም። ምን ያብሮ ያው አብረው ስለሚቀቀሉ ለዛ በማለት ነው። ያው ውህዳችሁን ያጠቁረዋል ጥቁር አዝሙድ ማለት ነው። እና አሪፍ ነው እሱ። በጣም የበዛ ከሆነ ጸጉርን ከርደድ ያደርጋል። እና አንዳንድ ጊዜ ውህድ ሲሰራ ወይም ቅባት ሲሰራ ያከረድዳል ጸጉራችን እንላለን። እና ጸጉር የማከርደዱ ምክንያቱ ምንድን ነው? ምክንያቱ ራሳችንን አሰራራችን ነው። እና ሰው ሲሰራ በደንብ እዩ፣ አጠቃቀማችሁን አሳምሩ፣ አታብዙ። አገኘም ብለን የምናበዛው ከሆነ ማርም ሲበዛ እኮ ለእኛ ያመናል። ታውቃላችሁ፣ ይጣፍጣል ማር። እንግዲህ ግን ከበዛ እንደሚያም ሁሉም ሰው ያውቃል። ማንኛውም ነገር የሚበዛበት ከሆነ ለጸጉራችንም ሊቆጣጠርብን ይችላል፣ እንደዚሁም ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ስለዚህ ሳናበዛ መጠቀም አለብን። በልኩ መጠነን የሚበቃንን ያክል መጠቀም አለብን ማለት ነው። ቅባትም ስትሰሩ የምታበዙ ቅርንፉድ ምናምን ስታረጉ በጣም የምታበዙ ልጆች ሌላ ጊዜ እመጣለሁ። እናንተ ጋር ብቻ ሳይሆን ሁሉም ጋር ነው። ካበዛን ጸጉራችን ያከረድዳል ማንኛውም ማለት ነው። እና አታብዙ ውድ ቤተሰቦች። እንደምታዩት እንደዚህ ይፍለቀለቃል። አሁን እንግዲህ በስሎልኛል። ያው ከበሰለ በኋላ ያው ትኩሱን ነው የምናጠለው፣ ምክንያቱም ተልባው በኋላ ሲረጋ አይወርድልንም። የለም አታቆቶቼ ትኩሱን ጥልል አድርጋችሁ
እንደንተላላችሁን ያውን ተርፎኛል ይሄን የተረፈውንም አስቀምጣለሁ ያጥለልኩበትንም አስቀምጣለሁ አልደፋም ማለት ነው። እዚህ ጋር ጥቁራት ሙዱ እንግዲህ ትንሽ ስለሆነ ትንሽ ነው ካለር ቀይር ያደረገው እንጂ እንተናላለም ያው ካለሩ ብዙ አልወጣም ትንሽ ነው ያደረኩት። ትንሽ ያረኩበት ምክንያት ምግቤ ላይ እንደነገርኳችሁ ጸጉሬን በጣም ከርደድ ስለሚያደርግብኝ ነው። እሱን ስጠቀም ከርደድ ለጸጉሬ ማለት ነው። ከርዳዳ በሚሆንበት ሰዓት ደግሞ ያው ቆጣጣራል። እዚህ ጋር የተጠቀምኩት የካሮት ቅባት ወይም ደግሞ ካሮት ኦይል ነው። እናንተ በቤታችሁ ያለውን የቅባት አይነት አብራችሁ መጨመር ትችላላችሁ ማለት ነው። ውድ ቤተሰቦቼ እኔ ያው ቤቴ ስላዘጋጀሁት ያው ወርሳይ ሆነው ልጨርሰው ነው ማለት ነው። እንደዚህ ከውህድ ጋር ቀላቅለዋለሁ። በጣም አሪፍ ነው። እንደዚህ ቀይ ሆኖ ከታያችሁ የካሮት ቅባት ስለሆነ ነው። ቪዲዮውን አንድ ቀን እንትን ይላል ማለት ነው፣ ይለቀቃል ወይ ከዚህ ቪዲዮ ሊቀድም ይሽ ቀደም ብሎ ሊለቀቅ ይችላል ማለት ነው። ያው እርግጠኛ ነኝ ያው ከዚህ ቀደም ብዬ ነው የምለቀው። ያላያችሁት ከታች ታገኙታላችሁ ማለት ነው። ይህን የካሮት ቅባት አሰራር በጣም አሪፍ ነው። ተጠቀሙት፣ ደስ ይለኛል። በቤታችሁ ያለ ቅባት አድርጋችሁ ጨምራችሁበት እንደዚህ ታዋህዱታላችሁ ማለት ነው። አሁን ይሄ አረጋም፣ እኔ አሁን አልጠቀመውም። ትንሽ ረጋ ሲልልኝ፣ ብዙ ሳይረጋ ትንሽም ረጋ ሲልልኝ ነው የምጠቀመው። አሁን ይሄ ብዙ ነው በነገራችን ላይ፣ ግን እስኪ ዛሬ በደንብ አድርጌ ልቀባ በሚለው ነው እንጂ በጣም ብዙ ነው። ለጸጉሬ ትንሽ በዛ ይልበታል፣ ግን እጠቀመዋለሁ ማለት ነው። ውድ ቤተሰቦቼ እያደር እንደዚህ ስታረጉት እየወፈረ ይመጣል። አሁን ከቀደሙ ቀዝቀዝ እያለ ሲመጣ እንደዚህ ይወፍራል ማለት ነው። እንደምታዩት ተልባ እንደዚህ ነው። አሁን እየወፈረ ሲመጣ መጠኑም ይቀንሳል የተወሰነ። ቀዝቀዝ ሲል በጣም ጸጉራችንን የራስ ቅላችን እንዳያበላሽብን። እዚህ ጋር ምንም የምናጠለው ነገር የለም። ጸጉራችን ላይ የሚላጠቅ ነገር የለውም። በጣም አሪፍ ነው። ይሄንን እንደዚህ እንደምታዩት አስቀምጠዋለሁ። ያያችሁ ከነው ሆነ ያረኩት ግን ረግቷል። ክድና አድርጌ ለሌላ ጊዜ ጠቀመዋለሁ ማለት ነው። አልደፋም። ቢያንስ አንድ ሁለት ሶስት ሳንት አልጠቀምበት አልደፋውም። አለው ስላለው ማለት ነው። እንደዚህ ያደረጋችሁ መጠቀም ትችላላችሁ። ሲቀዘቅዝ ከድነን ፍሪጅ ማስገባ ነው። ይሄኛውን ደግሞ እንጠቀመዋለን። እስኪ ያው እንደምታየው ስኬት በመጥቻለሁ። እዚህ ጋር ጨረር እየገባ አስቸግሮኝ ነው እንትን ያልኩት። ጸጉሬ አሁን ልስልስ ያለ ነው እንደምታዩት። ገና ምንም አልተቀባም፣ እንደፈታሁት ነው። ያው ትናንትና ነው የፈታሁት። ልስልስ እንዳለ እንደምታዩት። አሁን ይሄ ከቀባሁ በኋላ ደግሞ ያው እንደ ልማዱ ስታጠብ ነው የኔ ጸጉር የሚያያዘው። ከዛ ወደዚህ እንኳን አሪፍ ነው። በደንብ አድርጌ ቀባዋለሁ። እንግዲህ ውህዱ እንትን እንዳይልብኝ ጎንበስ ብዬ ነው የምቀባው። ምክንያቱም እኔ በዚህ እንደዚህ ማደርግበት ስራዬን እንደጨረስኩ ጠዋት ነው፣ ገና እውላለሁ ማለት ነው። እና ያው ላያችሁ ላይ እንዳይመጣ ከፈለጋችሁ ጎንበስ ብላችሁ፣ ያው እኔ ክፍሌ ነው እየተቀባ ያለሁት። አንዳንድ ጊዜ ሙቀት አለ። በሙቀት ሰዓት እንግዲህ በጣም ሲሞቃችሁ ክፍላችሁን መቀባት ትችላላችሁ። ጎንበስ ብላችሁ ያው መሬቱን ታጸዳላችሁ፣ ችግር የለውም። አይሲ ስላለ ማለት ነው። ሙቀት ሲሆን ሽንት ቤት ትንሽ ከበድ ይላል። በደንብ እያደረግኩ እኔ እየከፋፈልኩ አረግበታለሁ። እንደምታዩት አሁን ወደ መሬት ነው። ላያችሁ ላይ የሚመጣ ከሆነ ከላይ የሆነ ነገር ለበሳ አድርጉ እንዲይዝላችሁ። እኔ ግን ጎንበስ ስላልኩኝ ወደ መሬት ነው እንጂ የሚወርደው ወደ ላይ አይመጣብኝም ማለት ነው። ያው ጎንበስ ያልኩት በደንብ መሰጅ አደርገዋለሁ ጸጉሬን። ያው ማሳጅ ይፈልጋል። የሁላችንም ጸጉር በጣም አሪፍ እንዲሆንልን ስሩ፣ በደንብ እንዲያገኘው ራስ እንዲል ከመታጠባችን በፊት ያው እንደዚህ ጸጉራችንን ብንከባከበው በእውነት ቅባት ባትቀቡ ራሱ ይሄ በጣም አሪፍ ነው የሚያደርግላችሁ። ውድ ቤተሰቦች ከመታጠብ በፊት ትልቅ ሚና አለው ውህድ መቀባት፣ ጥሩ ነው። እንደዚህ ቀለል ቀለል ያሉ ነገሮችን በቤታችሁ እያዘጋጃችሁ ብትጠቀሙ እመክራለሁ። ውድ ቤተሰቦች እንደዚህ አድርጌ አስረውና እኔ ተጨማሪ ስራዬን
እጨርስና በኋላ ደግሞ ታጥቤ መለሳለሁ ማለት ነው። እንደምታዩት ባገኛችሁ በፌስታል ነገር አሰራ አደረገዋለሁ። አብራችሁኝ ቆዩ መለሳለሁ። እንደምታዩት አሁን ታጥቤ ያለው ማለት ነው። በፎጣ ነው ጠቅለል ያደረኩት። ፎጣ በስሙ ለስለስ ያለ ነገር ከዚህ የተሻለ ነገር ካላችሁ አሪፍ ነው። ባንዴ ነው ክውም ያደርገው ጸጉራችሁን። በጣም ያደርቃል ውሃ ስለሚስብ ማለት ነው። እና በጣም ሳባት አድርጉ ጸጉራችሁ እንዳይበጣጠስ። ያው ቅድም ያያችሁት ጸጉር አያችሁት፣ ልክ ያላደገ ገና ትናንሽ ጸጉር መሰለ። እንደዚህ ከፈል እያደረግኩኝ ቅባት እንግዲህ ስገባ የታችሁታል፣ የካሮት ቅባት ነው። ተደጋጋሚ እንዳይሆንብኝ የሆነ ነገር ላይ አድርገውና ቅባቱ ወፍራም ነው ብታዩ ማለት ነው። እና እንትን ላይ አድርገዋለሁ፣ ቃል አድርጌ ነው የምቀባው። በውስጡ በጣቶች ነካ እያደረገው ከውስጥ አያችሁ፣ እንደዚህ ውስጡን እንዲያገኝልኝ ማለት ነው። በደንብ ከውስጥ ጸጉራችሁን እስከ ጫፍ ድረስ እንትን ብትሉት ይሄ የተቆጣጠረው ጸጉር አሁን በኋላ በጣም አሪፍ ነው የሚሆነው። በጣም ተመችቶኛል ማለት ነው። በደንብ አድርጌ ማሳጅ አደርገዋለሁ። እንደዚህ እያደረጋችሁ በቀላሉ ተጠቅማችሁ ጸጉራችሁን መንከባከብ ትችላላችሁ ማለት ነው። አሁን ያው ሙቀት ነው። በሙቀት ሰዓት ደግሞ ጸጉራችን በጣም ነው የሚጎዳው። በጣም አንደኛ ቶሎ ቶሎ መታጠብ አለ። ውሃው ጨው ነው። ያው ከቻላችሁ በሳምንት አንድ ጊዜ ብትታጠቡ ጥሩ ነው። ከዛ ወደዚህ በሶስት በአራት የምትታጠቡ ከሆነ ደግሞ በጣም ነው ጸጉራችሁ የሚጎዳው። ውሃው ላይ ጨው አለ። ያ ሲል ሙቀቱ አለ። በጣም ከባድ ነው። እንደዚያ ያደረጋችሁ አይሲም ስላለ በሚያልባችሁ ሰዓት ቢያንስ ሻሻችሁን ፈታ አድርጋችሁ ክፍላችሁ ስትገቡ እንዲነፍስበት መተው ማለት ነው። እና ያው መንከባከብ አለባችሁ ከመታጠባችሁ በፊት። ከታጠባችሁም በኋላ ደግሞ ጥሩ ቅባት ተቀቡት። ይህን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት። በጣም ቀላል ነው። ይሄን በቀላሉ ሁል ጊዜ የምታገኙት ነው። ቢያንስ በ15 ቀን አንድ ብትጠቀሙ ጥሩ ነው። ይሄን በ15 ቀን እንደዚሁም በ20 ቀን አንዴ ብትጠቀሙት በጣም አሪፍ ነው። ያው የሚጠቅም ነገር ነው፣ የሚጎዳ ነገር የለውም ማለት ነው። ጀሉን በጣም ነው የሚጠቅመው፣ የተልባው ጀል እውነት ለመናገር በጣም አሪፍ ነው ለጸጉራችን። እኛ ከርዳዳ ስለሆነ ልስልስ ያደርግልናል። ውድ ቤተሰቦቼ ያው እንደምትወዱት ተስፋ አለ። እንግዲህ ለቻናል ላይ አዳዲስ የሆናችሁ ሰብስክራይብ በማድረግ ድጋፋችሁን ግለጹልኝ ማለት ነው። እንደዚሁም የደውል ምልክቷን ብትጫኑ ዘወትር የምሰራቸው ቪዲዮዎች ወደ እናንተ ይደርሷችኋል ማለት ነው። አመሰግናለሁ። ያው እንደምታዩት እኔ ጸጉሬን ከጫፍ ነው የምጀምረው ሳበጥር። አሁን እንደዚህ ቶሎ እንትን አይልም፣ እኔ ጸጉር ቶሎ አይረታም። አሁን በሁለት እንደዚህ አድርጌ ሰራዋለሁ ወይም ደግሞ አስይዘዋለሁ። ቆይቶ ነው እንትን የሚለው የሚለሰልሰው ማለት ነው። ቶሎ እንደዚህ በቀላሉ እንትን አይልም። እንደምታዩት እንደዚህ ልስልስ አይልም ማለት ነው። ወዲያው እንደታጠቁት 3-4 ቀን ይፈጅበታል እንትን ለማለት። እኔ ግን ከፊቴ እንዳይሸሽብኝ ቶሎ ነው የምሰራው ጸጉሬን ማለት ነው። እና ብትሰሩት የተሻለ ይሆናል፣ ከፊታችሁ እንዳይሸሽ፣ እንደዚሁም ከፊታችሁ እንዳይበጣጠስ። ወዲያው እንደታጥባችሁ ስጨርሱ ቀባብታችሁ መስራት ማለት ነው። ስትሰሩት በጣም አሪፍ ነው። ስሩ እና ውድ ቤተሰቦቼ ሁላችሁንም በጣም ነው የማመሰግነው። ሌላ ጊዜ ደግሞ ከዚህ የተለየ ቪዲዮ ይዤ እስከምመጣ ድረስ ሁላችሁንም አመሰግናለሁ። በነገራችን ላይ ምግብ እሰራለሁ። ገበያ ያላችሁ የጾምና ቀላል የሆኑ ለቁርስ አማራጭ የሚሆኑ የምግብ አይነቶችም አሉ። ገበያ ያላችሁ እያያችሁ ያው ሀሳብ አስተያየታችሁንም ስጡኝ። አመሰግናለሁ። ሰላም ለሀገራችን።